በስኬታማነትና በቀጣይነት ለማረጋገጥ እየሰራ ይገኛል። ይሁን ሳለ በአዲስ አበባ በግዳጅ ተሰማርተው የነበሩ የተወሰኑ የኮማንዶ አባላት ሕግና አሰራርን በጣሰ ከደንብና መመሪያ ውጭ የፈጸሙ ተግባራት የነበረውን ታሪካችንን ያጎደፈ ተግባር ሆኖ ተገኝቷል። መንግስት የሀገራችንን ኢኮኖሚ በፈቀደው መጠን የሰራዊቱን የኑሮ ደረጃ ለማሻሻል በተለይም ጊዜያት ማስተካከያ እያደረገ ሲሆን በቅርቡ ድጎማና የአልባሳት ወጪን አስመልክቶ የተደረገው ማሻሻያ ለዚህ ማሳያ ሆኖ ይጠቀሳል። በመሆኑም አንደኛ፣ የተወሰኑ የኮማንዶ አባላት የመብት ጥያቄን ተገን በማድረግ የፈጸሙት ድርጊት ሕገ መንግስታችንና የኢፌዴሪ መከላከያ ሰራዊት መተዳደሪያ ደንብን የጣሰና የእዛችንን አባላት የማይወክል በመሆኑ በጥብቅ እናወግዘዋለን። ሁለተኛ፣ ለችግሩ መፈጠር ክፍተት የፈጠሩ በየደረጃው ያሉ አመራሮችና ድርጊቱን የፈጸሙ አባላት በኢፌዴሪ ወንጀል ሕግና በኢፌዴሪ መከላከያ ሰራዊት መተዳደሪያ ደንብ መሰረት በሕግ እንዲጠየቁ እንጠይቃለን። የማዕከላዊ እዝ አባላት እንደ ወትሮ ሁሉ ሕዝባችንን ጠብቀን ሕገ መንግስታችን ለማክበር ዳግም ቃል እንገባለን። ወደ ሌሎች ዜናዎች አልፋለሁ። የሕገ ወጥ የጦር መሳሪያ ዝውውር አሁንም ለጸጥታ ስጋት ሆኖ መቀጠሉን የፌዴራል ፖሊስ ኮሚሽን ገለጸ። የአዲስ አበባ ፖሊስ ኮሚሽን በበኩሉ ሕገ ወጥ የጦር መሳሪያ ዝውውር አያያዝና ፍቃድ አሰጣጥ ላይ ሕግ እስካልወጣ ድረስ ዘላቂ መፍትሄ አይመጣም ሲል ተናግሯል። ጥላሁን ካሳ በዚህ ጉዳይ ላይ ተጨማሪ ዝርዝር አለው። ከቅርብ ጊዜ ወዲህ ከፍተኛ ቁጥር ያላቸው የተለያዩ የሕገ ወጥ የጦር መሳሪያዎች በቁጥጥር ስር እየዋሉ መሆኑ የሚታወቅ ነው። በረቀቀ መንገድ በሚዘዋወሩ በዚህ የሕገ ወጥ የጦር መሳሪያ ዝውውር ተጠርጥረው በቁጥጥር ስር የሚውሉ በርካታ ግለሰቦችም ክስ ተመስርቶባቸው ቅጣት ይጣልባቸው እንደሆነም የሚታወስ ነው። የፌዴራል ኦሮሚያ፣ አማራና አዲስ አበባ ፖሊስ ኮሚሽኖች እንዲሁም ብሔራዊ የመረጃና ደህንነት አገልግሎት ሕገ ወጥ የጦር መሳሪያ ዝውውርን ለመከላከል ተቀናጅቶ የሚሰሩ ተቋማት ናቸው። በቀንና ምሽት የጸጥታ አካላቱ በመረጃ ተደግፎ በሚያደርጉት የቁጥጥር ስራ የሕገ ወጥ የጦር መሳሪያዎች በቁጥጥር ስር ቢውሉም ዝውውሩ በየጊዜው መጠኑ እየጨመረ ስለመሄዱ መረጃዎች ያመለክታሉ። በአሁኑ ሰዓት ከእለት እለት እየሰፋ በየጊዜውም ዘዴውን እየቀያየረ ዝውውሩ እየተበራከተ ያለበት ሁኔታ ነው ያለው። እነዚህ ሕገ ወጥ የጦር መሳሪያዎች መነሻቸው ሱዳን መሆኑንም ፖሊስ ይገልጻል። በአብዛኛው አሁን የጦር መሳሪያ ዝውውር በከፍተኛ ሁኔታ እየገባ ያለበት በዚህ በአማራ ክልል በመተማ መስመር ነው የሚገኘው። በብዛት ከሱዳን ነው ይሄ የጦር መሳሪያ እየገባ ያለው። ይህን ጥናታችንም የሚያሳየው ይሄ ነው። ምርመራችንም በተደጋጋሚ ተጠርጣሪዎች ተይዘው የሚያስረዱት ይሄንኑ ነው። ከምርመራው በመነሳት የጦር መሳሪያዎች ወደ ሀገር ቤት ከሚገቡባቸው ምክንያቶች አንዱ የንግድ ዓላማ ስለመሆኑ የስራ ኃላፊዎቹ ይገልጻሉ። ባደረግነው ምርመራ ከተጠርጣሪዎችን ባገኘነውም ጦር መሳሪያው የተገባ የሚለውንም በምናደርጋቸው ጥናቶች አዘዋዋሪዎች ለንግድ ዓላማ እያገቡት እንደሆነ የሚያሳይ ነው። ከዛ ደግሞ በአብዛኞቹ ሰዎች ደግሞ ይህን የጦር መሳሪያ እየገዙ ያሉት ራሳችን መጠበቂያ ነው የሚል ነው። ግን በስፋት እየገባ ስለሆነ ወደፊት ምን ሊሆን ይችላል የሚለው ነገር አስጊ ነው የሚሆነው። የተወሰነ አካል ራሱንና ንብረቱን ሊጠብቅበት ገዝቶ ሊጠብቅበት የሚፈልግ አካል አለ። የዛኑ ያህል ደግሞ ሌሎቹ ለወንጀል ተግባር የሚያውሉበት ሁኔታ አለ። በህገወጥ መንገድ በየግለሰቦች እጅ የሚገኙ የጦር መሳሪያዎችን ተከትሎ በአሁን ጊዜ ከሚፈጸሙ ወንጀሎች ጀርባ መሳሪያ መኖሩም ይነገራል። በቁጥጥር ስር የዋሉ እነዚህ የጦር መሳሪያዎች በተጨማሪነት ገብተው ቢሆን ሊከሰት የሚችለው ጥፋትም ከፍተኛ ሊሆን እንደሚችልም የፖሊስ የስራ ኃላፊዎች ይናገራሉ። ይህንን የደህንነት ስጋት የሆነውን ህገወጥ የጦር መሳሪያ ዝውውር ለመከላከል የብሔራዊ መረጃና ደህንነት አገልግሎት ከጸጥታ አካላቱ ጋር ከሚያደርገው ቅንጅታዊ ስራ ባሻገር ከሱዳን መንግስት ጋር እየሰራ ስለመሆኑ ለጣቢያችን ገልጿል። የጦር መሳሪያ ዝውውር አያያዝን ፍቃድ አሰጣጥን ለመወሰን ራሱን የቻለ ህግ ወይ አዋጅ የለም። እስካሁን በረቂቅ ደረጃ ነው ያለው። ያ ህግ ያለመኖሩ ራሱ የከፈተው ክፍተት አለ። አንድ ጦር መሳሪያ አንድ ሰው ሲገዛ እንደፈለገ ይዞ የራሱ የማድረግ በድብቅ የሚያዝ ወይም ደግሞ አስመዝግብ ያለው ብሎ ፍቃድ ይዞ የመዘዋወር ሁኔታዎች ናቸው የሚታዩት። ይህን የጦር መሳሪያ ለማስቆም የግድ ሱዳን ውስጥ መሰራት ያለባቸው ስራዎች አሉ። መነሻው እዛ ነውና ሁሉም የጸጥታ አካላት ከሱዳን መንግስት ጋር
በጋራ በመስራት እዛ አካባቢ መነሻውን ማድረቅ ያስፈልጋል። በመንግስት ጥሪም ወደ ሀገር ቤት ከገቡ የፖለቲካ ፓርቲዎች ውስጥ ህጋዊ ቁና ለማግኘት ጥሪ ያቀረበው አንድ ፓርቲ ብቻ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በቀጣይ መስፈርቱን አሟልተው የሚመጡ ፓርቲዎችን ለመመዝገብ ዝግጁ መሆኑን